ሰላም ዲናችሁ ዲ ቻናል ቤተሰቦች ዛሬም ለተለመደው በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ በባለፈው ቪዲዮ ላይ ቃል በገባውላችሁ መሰረት እንዴት አድርገን የዊዝድሮው ፕሮሰሱን እንዴት አድርገን መሙላት እንደምችል በዛሬው ቪዲዮ አሳያችኋለሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ መቀላቀላችሁን አትርሱ። እንዲሁም ይሄንን ቪዲዮ ከወደዳችሁት ላይክ ማድረጋችሁን እንዳትረሱ። ወደ ቪዲዮ ስንገባ ቦታችን ስታርት ስንለው እንደምታዩት ባለፈው የሰራናቸው ሁሉም ነገሩ ተስተካክሎ ይመጡልናል ማለት ነው። ስለዚህ withdrawን ዛሬ እናስተካክላለን ማለት ነው። ለዛም post editor የሚለውን እንነካዋለን። እሱን ከነካችሁ በኋላ እናስተካክለው withdrawን ስለሆነ withdraw የሚለውን እንነካዋለን ማለት ነው። withdraw የሚለውን ከነካችሁ በኋላ ውስጡ የገንዘብ ማውጫ አማራጮችን ማስቀመጥ ስላለብን በተን ኤዲተር የሚለውን እንነካለን ማለት ነው። በተን ኤዲተር ካልን በኋላ እንደምታዩት withdraw ውስጥ በተኖችን እናስገባለን ማለት ነው። አድ በተን የሚለውን ተን አንድ አማራጭ እንጽፋለን ማለት ነው። እናንተ ከዛ በላይ ጻፍ ትችላላችሁ። እኔ መክፈል እንፈልገው በሞባይል ካርድ ስለሆነ ሞባይል ካርድ ብዬ እጽፋለሁ ማለት ነው። እናንተ ግን PayPal CBE በፈልጋችሁት ማስገባት ትችላላችሁ። እኔ ግን ይሄኛውን እልክለታለሁ ማለት ነው። ሶ እንደምታዩት ይሄኛውን አስገብቻለሁ ማለት ነው። ስለዚህ አሁን ማድረግ ያለብኝ ስቶፕ ኤዲተር ላለው ነገር ግን እናንተ መጨመር ከፈልጋችሁ ታች አድ በተን የሚለውን ነክታችሁ ተጨማሪ አማራጮችን መጨመር ትችላላችሁ ማለት ነው። እኔ ግን ይሄኛው ስለሚበቃ ስቶፕ ኤዲተር ላለው ማለት ነው። ሶ እንደምታዩት አሁን አስገብቻለሁ ማለት ነው። ወደ ዋና መውጫ ልውጣና እስቲ በተኑ ይምጣ አያለው ማለት ነው። ስለዚህ withdraw የሚለውን እነካለሁ። እንደምታዩት withdraw የሚለውን ስነካ ሞባይል ካርድ የሚለው መጥቶልናል ማለት ነው። አሁን ኤዲተር ሞድ ላይ ስላለ ነው እንጂ በኖርማል በሌላ ሰው ላይ ብታዩት በትክክል ብቻውን ይመጣል ማለት ነው። ሶ withdraw የሚለውን ሞባይል ካርድ የሚለውን አስገብቻለሁ ማለት ነው። ስለዚህ አሁን ደግሞ ሞባይል ካርድ የሚለውን ልክ ስንነካ የሚያመጣልንን እናስተካክለዋለን ማለት ነው። ምክንያቱም ስልክ ቁጥር ምናምን በስርዓት እንዲጠይቃቸው አሁን ደግሞ እናደርጋለን ማለት ነው። ስለዚህ አሁን ገንዘብ መቀበያ መንገዱን አስገብቻለሁ ሞባይል ካርድ የሚለውን። ስለዚህ የስልክ ቁጥራቸውን እንዲጠይቅልኝ ማድረግ አለብኝ ማለት ነው ካርዱን ለመላክ። ስለዚህ አሁን እዚህ ጋር በተን ኤዲተር የሚለውን እነካዋለሁ ማለት ነው። ከዛም እላይ ጋር እንደምታዩት ሞባይል ካርድ የሚለውን መጥቶልኛል። ስለዚህ እዚህ ጋር ፖስት ኤዲተር የሚለውን እነካዋለሁ። ከዛ እሱን ከነካውኝ በኋላ ሞባይል ካርድ የሚለውን ነክቼ አድ ሜሴጅ የሚል ደግሞ ድጋሚ እጨምርለት አድ ኩዌሽን የሚል እጨምራለሁ ማለት ነው። ምክንያቱም ስልክ ቁጥራቸው እንዲጠይቅልኝ ማለት ነው። አድ ኩዌሽን የሚለውን ነካለው። ከዛም ሲንግል አንሰር ኩዌሽን የሚለውን ነካና ጥያቄ ያስገባለታለሁ ማለት ነው። ሶ ስለዚህ ስልክ ቁጥሮን በጥንቃቄ ያስገቡ የሚል ሜሴጅ አስገብቼ እልክለታለሁ ማለት ነው። ስለዚህ ዳታ ሰክሰስፉሊ ሴቭድ ይለኛል አስገብቻለሁ ማለት ነው። አሁን ደግሞ እዚህ ጋር በ24 ሰዓት ውስጥ ገንዘቡ እንደማስገባላቸው እንዲረዱ አድ ሜሴጅ የሚለውን እና በ24 ሰዓት ውስጥ ገንዘቡ ደርሶ እልክላቸዋለሁ ማለት ነው። ሶ አሁን ጽሁፉን አስገብቻለሁ ማለት ነው። ስለዚህ ስቶፕ ኤዲተር ብዬ ወደ ዋናው መውጫ ገብቼ ደግሞ አያለው ማለት ነው። ሰው withdraw የሚለውን እነካለው። እንደምታዩት ገንዘብ መቀያ መንገድ ይምረጡ ይለኛል። ሞባይል ካርድ የሚለውን እነካለው። ስልክ ቁጥሩን በጥንቃቄ ያስገቡ ይለኛል ማለት ነው። ስለዚህ ስልክ ቁጥር ዝም ብዬ እንበልና ዝም ብዬ ለምሳሌ ያክል አስገባለሁ። ሶ ልክ እሱ እንዳስገባውኝ እንደምታዩት ለሰውየው በ24 ሰዓት ውስጥ ክፍያው ይፈጸማል ብሎ ያስቀምጥለታል ማለት ነው። ይሄ እስከዚህ መልስ ያለው እስከዚህ በ24 ሰዓት እስከሚል ያለው ለሰውየው የሚታይ ሜሴጅ ነው። እዚህ ጋር ግን ለእኔ ደግሞ ኖቲፊኬሽን ይልክልኛል ማለት ነው። እንደዚህ የሚባል ሰው እንደዚህ አይነት ሪፈራል እንደዚህ አይነት ክል ሰው ያስገባ እንደዚህ አይነት ባላንስ ያለው ብሎ ያስገባልኛል ማለት ነው። ያንን ሰውዬ ልክ ክፍያውን ስትፈጽሙ ኖቲፋይ ማድረግ ትችላላችሁ ማለት ነው። ኖቲፋይ የሚለውን ነክታችሁ ይሄ ነው ማለት ነው። እንደዚህ አድርጋችሁ መጨረስ ትችላላችሁ ማለት ነው። አሁን ወደ ዋና መውጫ ልመለስ እና ዋና ዋና የሚባሉ ነገሮችን ደግሞ እናስገባ። እንደምታዩት እዚህ ጋር ባላንስ የሚል አለ። ባላንስ የሚለውን ትነኩታላችሁ ማለት ነው። ስለዚህ ሪፈራል ቦነሱ ስንት ነው፣ ለምሳሌ አንድ ሰው ሲያስገባ ስንት ነው መስጠት የምትፈልጉት የሚለውን እሱ እናስገባለን ማለት ነው። እዚህ ጋር ሪፈራል ቦነስ የሚለውን እንነካዋለን። ሶ ሪፈራል ቦነስ
ስንት እንደሆነ ታስገባላችሁ ማለት ነው። ስለዚህ እዚህ ጋር ለምሳሌ ለአንድ ሰው በአንድ ኢንቫይት አንድ እንዲሰጠው ነው እንፈልገው። ስለዚህ አንድ ብዬ እጽፋለሁ ማለት ነው። ስለዚህ ልክለታለሁ አንድ ያስገባልኛል ማለት ነው። እንደዚህ አድርጋችሁ ሪፈራል ቦነሱን ማስገባት ትችላላችሁ። ሌላው ደግሞ ለአንድ ሰው እንዴት ሂሳቡን መሙላት ማጉደል እንደምትችሉ ደግሞ አሳያችኋለሁ ማለት ነው። ስለዚህ እንመለስና አንድ ሰው ዊዝድሮው ለማድረግ እየጠየቀ ነው እንበል። ለምሳሌ በሞባይል ካርድ ብሎ ቁጥሩንም አስገባ። ስለዚህ ቁጥሩን ምናምን ካስገባላችሁ በኋላ በ24 ሰዓት ውስጥ ይልክላችኋል ብሎ ይልክላችኋል ማለት ነው ቦቱ። ስለዚህ እንደዚህ ካደረገ በኋላ እንደምታዩት አይዲውን እዚህ ጋር የቻናል የሰብስክራይበራችሁን አይዲ አምጥቶላችኋል ማለት ነው። እሱን ኮፒ ታደርጋላችሁ ማለት ነው። ከዛም ለሰውየው ክፍያውን ትልኩለታላችሁ በላከላችሁ ቁጥር እሱን ከከፈላችሁ በኋላ። ነገር ግን ያ ሰውዬ 100 ፖይንት አለው እንበል። ስለዚህ ያንን 100 ፖይንት መቀነስ አለባችሁ ማለት ነው። ስለዚህ ያንን እንዴት መቀነስ እንደምትችሉ ደግሞ አሁን እናያለን ማለት ነው። ስለዚህ ወደ ሜን ሜኑ እንመለሳለን። ከዛም እንደምታዩት ታች ባላንስ የሚላለ ማለት ነው። ስለዚህ ያ ሰውዬ ሴት እናድርግ መጀመሪያ 100 አለው እንበል። ይሄ ራሴ ነው። አይዲውን እልካለው የሰውየውን። ሶ የሰውየውን አይዲ እንደላኩት እንደምታዩት ዩዘር ኔሙን ምናምን ያመጣልኛል። ስለዚህ 100 እንጨምርለት ለማሳየት ያክል ማለት ነው። ለሰውየው ፕላስ ብለን 100 እናድርግ ለሰው። እንደዚህ አድርጋችሁ ሂሳብ መጨመር ትችላላችሁ። ስለዚህ 100 አለው እንበል። ስለዚህ 100 ስላለው 100 ብሩን ከፈልነው በካርድ መልክ ከከፈልነው በኋላ ያንን ደግሞ ለመቀነስ እንዴት እንደምናደርግ አሁን አሳያችኋለሁ። እዚህ ጋር እንደምታዩት ቼንጅ የሚል አለ። ቼንጅ የሚለውን ከነካችሁ በኋላ የሰውየውን ዩዘር አይዲ እንድታስገቡ ይጠይቃችኋል። እሱ እንደምታዩት ዊዝድራውን ሲጠይቃችሁ ከላይ ያመጣላችሁን ኮፒ ያደረጋችሁትን እዚህ ላይ ፔስት ታደርጉታላችሁ ማለት ነው። እኔ የራሴን ፔስት አድርጋለሁ። እንደምታዩት ሰውየው ያለውን ዋጋውን ያሳየኛል ማለት ነው። 100 አለው ብሎኛል። ስለዚህ 100ውን ስለከፈልኩኝ መቀነስ አለብኝ ማለት ነው። ስለዚህ ማይነስ 100 አስገባለሁ ማለት ነው። እንደምታዩት ማይነስ 100 ሳደርግ ሰውየው 0 ይቀረዋል ማለት ነው። ስለዚህ ድጋሚ ማውጣት አይችልም ማለት ነው። ምክንያቱም የሰራበትን ከፍየዋለሁ። ድጋሚ ሰርቶ ነው ማግኘት ብቻው ማለት ነው። እንደዚህ አድርጋችሁ ሂሳቡን ማስተካከል ትችላላችሁ ማለት ነው። ይህንን ይመስላል በሁለት ፓርት የሰራሁላችሁ እንዴት አድርገን ሪፈራል ቦቶችን በቀላሉ መስራት እንችላለን የሚለው ቪዲዮ። ፓርት ዋንን ያላያችሁ የኮመንት መጀመሪያው ላይ ዲስክሪፕሽን ቦክስ ላይ እና ኤንድ ስክሪን ላይ ታገኙታላችሁ። ከዛ ላይ ፓርት ዋንን በመመልከት የሚገርም ሪፈራል ቦት መስራት ትችላላችሁ ማለት ነው። ነገር ግን ስሰራ ያልገባችሁ ነገር ካለ ኮመንት ላይ አስቀምጡልኝ፣ እመልስላችኋለሁ። በተጨማሪም የቴሌግራም ግሩፓችን ላይ መጠየቅ ትችላላችሁ ማለት ነው። እዛም መልስ ታገኛላችሁ። ነገር ግን ይህንን ቦት እራሳችሁ ገብታችሁ ማረጋገጥ ከፈለጋችሁ የዚህን ቦት ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ፣ መታችሁ ማረጋገጥ ትችላላችሁ ማለት ነው። የዛሬው ቪዲዮን ይመስል ነበረ። ቪዲዮን ከወዳችሁት ላይክ፣ ሰብስክራይብ እና ሼር ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛል።